سمي وندو سنشيتي بالالو يمتاوت كتلو ديمتو نو ببالفو كونفرانس نبرة تكافلكو كذا ما بلتا غستاوس غباو غستاوس غبيتشي اغزابير سو بوقتو چنكو نبر سرا نبرنينا يا سرا كسروال تزكتوال نغر غن يمنغست غبر دمو كاقمي بلاي متو بي نبر 86000 بر يان 86000 بر مكفل كرتو منم منقساقس عالچالكم ني زغيتشا قوميال اغزابير غن باواريو بكل بميغرم هونيتا نغرو كله تكناونوال هيدالاي አልሞትም በላለኝ አልሞትም አልሞትም ከዛ በኋላ ነገሮች ሁሉ ተከናውኗል ይላልኝ 86000 ብር ቀርቶ 13000 ብር ከፈልኩኝ እዳይን ፍቃዴን አደስኩኝ ጌታና ክብሮላችሁ እስቲ ቆይ የመጀመሪያ የመጣው ግብር 86000 ብር ነው የእግዚአብሔር ሰው ከጸለየለት በኋላ 13000 ብር 13000 ብር ከፈልኩኝ ነፃ ወጣሁኝ ጌታና ክብሮ እስቲ ኢየሱስ ጌታ ነው ምናልባት እሳቸው ያሉ የተናገሩት አንድ ቃል ነው ግብር የመንግስት ግብር 86000 ብር መጥቶ ቢ ነበር የኔ ስራ እንኳን 86000 ብር ለመክፈል ሌላ ነገር ለማድረግ እንኳን የሚበቃ አልነበረ የእግዚአብሔር ሰው ጋር ገስታውስ ገባውኝ የእግዚአብሔር ሰው እንደዚህ ብሎ ጸለየልኝ አዋጁ ተገልብጧል ሂዳለኝ ሄጄ ስጠይቃቸው 86000 ቀርቶ በ13000 ብር በነጻ ሸኙኝ ይያለ ነው ጌታን አክብሩለት እስቲ የጭንቅላት እጢ ነበረብኝ ያ ብቻም አይደለም ሙሉ ሰውነቴ ፓላራይዝ ነበረ በጣም እጨነቃለሁ በጣም እሰቃያለሁ ሰኔ 7 አንተ ጋር ገስታውስ ገባውኝ ሰኔ 7 ገስታውስ ገብቼ እንደዚህ አልከኝ አዋጁ ተገልብጧል አልከኝ በሚያስገርም ሁኔታ ሄጄ ስመረመር የጭንቅላት እጢውም የለም ፓላራይዝ የተባልኩትም አዋጁ ተገልብጧል ተባልኩኝ ክብር አምጡ እስቲ ለጌታ ለጌታ ጭብጨባ አለተ አሃ Le pays sana le vivant sana ደግሞ እንደዚህ ለኛል የሆነለት በወላይታ ሶዶ ገስታውስ ነው ልጄ ወንድ ልጄ ሙሉ ቀኝ እግሩ ፓላራይዝ ሆነ ሽባ ሆኖ እንደተቀነጠሰ ሆነ አንድ እግሩ ይሰራል አንድ እግሩ አይራመድም በጣም እጨነቃለሁ በጣም ሰቃይ ነበር አንተ ጋር መጣሁኝ ጸለይክልኝ አዋጁ ተገልብጦ አሁን ተፈውሶ እየተራመደ ነው አዋጁ ተገልብጧል ያለ ነው ጌታን አክብሩለት እስቲ ሃሌሉያ ናሴ 30 ላይ እዚህ ነበርኩና ሮብለት ጧት ትምርት ቤት ወሰርኩኝ ከዛ በኋላ ወሰርኩኝ ቤት ወሰርኩኝ ሐሙስ ጧት አቅመ ሁለት ላይ ከሶሳት አካባቢ ኢቤት ሶስት ልጆች ነበሩ ኢቤት ወርቆ ከዚህ ተበጠሰ እንዳለ ዱቀት ሆነ ከዛም በኋላ ዘይት ቤት አለ ከዚህ ወሰረ ዘይት አለ ቀባው በኢየሱስ አትቆርጥም ብዬ ቀባውና አስተኛውና ቁጭ ብያለሁ አራሳት አካባቢ ቁጭ ብዬ አልቅሼ ጌታዬ አንተ ታውቃለህ ብዬ በሱ ላይ ጥዬ ባላቤት አለ አታልቅሽ ምንም አይሆን አይቆረጥም አጥንቱ ይሰበሰባል አልኩኝ የእስራኤል ዳንስ አምላክ ይጠግናል ይፈውሳል ብዬ ቁጭ ብዬ አመንኩ ዋልኩኝ ከምሽቱ 6 ሐሙስ 6 ሰዓት ማታ ቁጭ ብዬ ሲያይ ቲቪ ላይ አቅም ያላችሁ አቅም ይወሰናችሁ ነው አለ ከዛም በኋላ ኪስ ላይ 5 ሳንቲም አለ ባላቤት ላይ ብር አለ ሲመጣ ዳዊት አለ የሱ ወንድም ዳዊት አለ ዳዊት እኔ ከአዲስ አበባ ነው መጣው በጣም ችግር የመጣው ፎቶ ይዤ ያለው ይሄ ልጅ ከዚህ ተሰብሯል ሲል አይዞ ተፈውሷል አለ ከዛም በኋላ ጳቅሜ 3 ነው እሱ አርብ ነው ከዛ ልክ ነገ ቅዳሜ አንድ ሰዓት ላይ ተገናኛለ አለ እሱ አለ ከዛም በኋላ ማጣው ቁጭ ጉባኤ ቁጭ ሲል አንተ ምልኪያ ሰዋቻ ማለለም ሲል አው አልኩኝ ልጅ ተፈውሷል በኋላ ግል ቢሮ ታገኛለሁ አለ አገናኘ ተፈውሷል ሰላም ሆነ አለ ሰላም ሆነ ተጠግሎ ይራመዳል ይጫውታል ኳስ ይጫውታል አጥንቱ ይዱቀት የሆነ ይገሩ ይጫወታል አረ ለጌታ አልልታ ጩህ ደስ ያለው ለጌታ ለጌታ ክብር ስጡ እስኪ ደስ ያለው
سلامي ما دستايه ما يسوس نولالي من منقل يمي تكا تراشي اللي جوز هيمتا فوتو لن نمتا فوتو نيزو يمتا وانتا فوتو يزو امنو نيدو كادي سابا امنو لجو يالو اتزامانو ازينا انت جركو صوتو ولتا ولتا صوتو كستاوز ازا ستا لجو تفوزو نمتلو لتكرن يا مسكن متاسبه يا كفوم كان ما افكارو كلبه ما افتي عليك على قبه ولكن هناك اشياء تتطور من اجل ان تكون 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 هناك اشياء تتطور من اجل አሁን ግን ሜዳ ቀርቷል ጥሩ ትዳር ጥሩ ልጅ ልዘልላችሁ እግዚአብሔር እግዚአብሔር በትዳር ይባርካችሁ አሜን በልጅ ይባርካችሁ አሜን የካሳ ትዳር አሜን የካሳ ልጆች አሜን የካሳ ትዳር አሜን የካሳ ልጆች አሜን አለች የጨጓራ ካንሰር እናቷ ታማሚ ነበረች አንተ ጋር ዚህ መጣች ጨጓራውን ከጊዜ ወደ ጊዜ እየባሰ ሲሄድ አንተ ጋር መጣች ጸለይክላት ከዛሬ ቀን ጀምሮ ከእናትሽ ላይ ለእናትዮም ለራሷም ካንቺ ላይ አዋይ ተገለበጠ የጨጓራ ካንሰር አልካት ሄዳ ስትመረመር ለብዙ ጊዜ የምትጨነቅበት የጨጓራ ካንሰር ይጀለም ነፃ ወጣች ጌታና ክብሩ እስቲ በእልልታ በጭብጨባ ጌታ ይባረከ አሜን እስከኝ ከፈርገነ በእኛ ቤት ካንሰር አይሰራም በእኛ ቤት ካንሰር አይሰራም እስያነ አይሰራም በዚያነ አይሰራም እስያነ አይሰራም በዚያነ አይሰራም እኔ ምልሽ ካንሰር በሽታ መጥፎ ነው መሰለኝ መጥፎ በሽታ ነው በጣም በዛ ጊዜ ምን ተሰማሽ አሁን ምን ተሰማሽ ደግሞ በካንሰር ተይዞ ላሉ ሰዎች ምን ማትፈልጋለሽ እሺ እኔ መጣሁት ስመጣ ለኔ ጉዳይ ነበር የመጣ ነው እናቴም ነበረች እኔ በትዳር ጉዳይ በጣም ልቤ ተሰብሮ እዚሁ መድረክ ላይ ያለቀስኩ ነበር ይዛን ጊዜ ግንቦት ላይ ማለት ነው እና ካላስቸገርኳችሁ አንዴ በጥብጣባ ጌታን ብታከብሩ ጌታን አክብሩላት ዛሬ እንዲህ በክብር እናንተ ፊት ያቆመኝ ጌታ በዛ ጊዜ ግን ልቤ ተሰብሮ ያለቀስኩ ነው ለኔ ጉዳይ ነበር የመጣ ነውና ገስታውስ ገብተን ግንቦት 15 ሁላችንም የራሳችንን ጥያቄዎች ይዘናል እኔ እናቴ አባቴ ማለት ነውና ሁሉንም የጻፍነውን በሙሉ እግዚአብሔር ሰው እግዚአብሔር ይባርከው ሁሉንም ነገር ነው የተናገረው እኔ እኔ አንደኛ ላይ የእናቴን ጉዳይ ነው የጻፍኩት የካንሰሩን ጉዳይ ማለት ነውና ለማንም አልነገርኩም ግን ያስጨንቀኛል ሁሌ ትሞታለች የሚል ነው ጆሮዬ ላይ ሁሌ እና ለሷም አልነገርኩም ለማንም አልነገርኩም ሚስጥር አርጌ ነው እዚህ ያንን ሳይናገር ሲቀር እግዚአብሔር ሰው ቅርብ ብሎኝ ነበርና በማግስቱ መጣቹ እዚህ በጉባኤ ላይ አብረና መልካለን ነው አልክ ከዛ መጣን እዚህ እና እዛ አካባቢ ነበር የተቀመጥነው አስነሳኝና የእናትሽ ጉዳይ ምናምን አለ በቃ እኔ ያንን ጉዳይ ብዬ ዋና ሐሳብ ብዬ ያመጣሁት እሱን ስለሆነ ቅር ብሎ የነበረ እና እዚህ ተነገረ እሷም መጣ ነበር ፋዘርም ነበር እዚሁ ተጸለይላት ወዷን እዚሁ እግዚአብሔር ሰው ጸለይላት ወዲያው ነው ስሜቱ የተሰማት በቃ እየዳንኩ ነው እግዚአብሔር እየሰራ ነው አለች እዛውና እግዚአብሔር ይመስገን ሃሌሉያ ጌታን አክብሩላት እስቲ ሰርመም ለሚሰቃዩ ደሙ ኑ ወደ እግዚአብሔር ቤት ኑ የእግዚአብሔር ነብይ ያለ የእውነት ነው እኔ በሱ አላምንም ነበር እውነቴን ነው ምላችሁ ከሚጠሉት ሰዎች መካከል ነበርኩ በቃ ምን እውነት ፍለፊት ነው የምናገረውና ምንድነው የሚናገረው ነገር ሁሉ አይገባኝም ነበርና
ونت تككلني إخبار سونوسو بق أن سونوسي كربا توم دي ما نو بقلل ثابت إبتش أباقي ثابي أكبر بتأمل ما مسكنه لاني مسألي ولينال بتأمل بيت صبرو راسين تالتي راسين ودولا ما تفاتين لما مكر يسبكو بساتنا بروزا سال بيت صبرونا إخبار مسكني كاسات داري كاسال دي سات شال بلونال إخبار سو إيم دم فتص أمامنالو الناتي جنس لا تفوز تلين جيت أنا مسكنو لين جيت أنا كبر ولا بيتي عند دي مسغانا سلام من نادرك هللويا يتبالبت بيت انبل امبلوي مغي بيتين زغيتشالو انا قوت بيالو استي اغزابير ساينورين يميانورين املاك الله بيي تمامنيي زغيتشي قوت بيالو فايل ملسيد غبرو مقرشا غزي كفلش نو انجي عند قبلشم مالوي اشي بيي قوتالكو نا غستا وسط غباو متيتشي لك يا غبر ساعات سيد يانشي فايل يلم تزكتو علالو ارا لك هيتا استي چبچبابط استي ምን ያለች ነው እሷ ያለች ያለች እኮ ፋይል ለመመለስ ሲል 68000 ብር ቆጥሮብሻል አሉኝ እኔ ለ10 ወር ሃሌሉያ የሚባል ምግብ ቤት ነው ስሟ ሃሌሉያ የሚባል ምግብ ቤት ሰው አልበላም ብሎ 10 ወር ተዘግቷል ሆቴሉ ግን አንተ ጋር ሲሄድ 68000 ብር እዳ አለብኝ ብለውኛል ግብር የሚከፈልበት ቦታ አንተ እንደዚህ ያልከኝ ሂጂ እዳሽ ተከፍሏል አልከኝ ሄጄ ሳመለክት እዳ የለብሽም ያንቺ መዝገብ ተዘግቷል በነፃ ሂጂ አሉኝ ጌታና ክብሩላት ይስ ያለ ለጌታ ለለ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 ለ
አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ጨብጨባዬ ብሷል አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ እግዚአብሔር አዋጁን ገልብጦልኛል ሲሄድ የገረመኝ አንድ ቃል ነው የተናገሯት ያንቺ መዝገብ እኮ ተዘግቷል አንተ እኮ እሷ ከመሄዷ በፊት ቃል አወጣ ሂጂ አዋጁ ተገልብጧል አልካት ራሳቸው ከዚህ በፊት 68000 ብር ያሉትን ቢገለብጡ የሷ መዝገብ የለም ምክንያቱም ከመዝገቡ በፊት ቃል ቀድሟል ጌታና ክብሩላት እስቲ አሜን